The Voice of America. በኮሮና ቫይረስ ወረርሽኝ ምክንያት በኢትዮጵያ የታወጀውና ለአምስት ወራት ያህል ተፈጻሚ ሲሆን የቆየው አስቸኳይ ጊዜ አዋጅ ነሐሴ 30 2012 ዓ.ም ተመረተ ማብቃቱን ተከትሎ የሀገሪቱ የጤና ሚኒስትር ዶክተር ሊያ ታደሰ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት ምክረ ሐሳብ አቀረቡ ነበር። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የቀረበው ምክረ ሐሳብ ለኮሮና ቫይረስ መከላከያ ጥንቃቄዎች እየተደረገ በዚያውም በምን መልኩ የማህበራዊ የኢኮኖሚያዊና ፖለቲካዊ እንቅስቃሴዎችን መቀጠል እንችላለን ለሚለው ጥያቄ ምላሾችን የሚጠቁም እንደነበር ለአሜሪካ ድምጽ ገልጸዋል። ምክር ቤቱም ይህን ምክረ ሐሳብ ካደመጠ በኋላ በሁለት ኮሚቴዎች አማካኝነት ማለትም በሴቶች ወጣቶችና ማህበራዊ ጉዳይና የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴዎች አማካኝነት የውሳኔ ሐሳብ ማቅረባቸው ተናግረዋል። የውሳኔ ሐሳቡ 6 ነጥቦችን የያዘ ሲሆን አንደኛው ኮሮና ቫይረስን ለመከላከል የሚያስችል የህግ ማዕቀፍን የተመለከተ ነው ብለዋል። ሁሉም ዘርፎች የሚናከናውንባቸው የህግ ማዕቀፎች ጤና ሚኒስቴር ከመለከታቸው ተቋማት ጋር ሆኖ ማዘጋጀት ይኖርበታል። ያ ተደርጎ ነው የትራንስፖርት፣ የሆቴልና ቱሪዝም ስራዎች የሚሆኑ፣ የስፖርት ማዘውተሪያዎች የሚሆኑ፣ የትምህርት ስራው የሚሆኑ፣ የምርጫ ስራው የሚሆኑ ያን ተከትሎ መፈጸም ያለበት ስለሆነ ቀደም ብሎ የህግ ማዕቀፎች መዘጋጀት ይኖርባቸዋል። ይህም ሁለተኛ ውሳኔ ምርጫን የሚመለከት ነው። እንደሚታወቀው ብሔራዊ ምርጫ ቦርድ በሀገሪቱ ምርጫ ለማካሄድ ገለልተኛ አካል በህገ መንግስቱ እንዲቋቋም በሚያዘው መሰረት የተቋቋመው ብሔራዊ ምርጫ ቦርድ ነው። በአንቀጽ 122 መሰረት ወረርሽኙ ሲከሰት ስራዎችን ማከናወን ስላልቻለ ምርጫውን ማካሄድ አልችልም የውሳኔ ሀሳብ አቅርቦ በህዝብ ተወካዮች ምክር ቤትም የተቀባይነት አግኝቶ ነገር ግን እንዴት መፈጸም አለበት የሚለው የህገ መንግስት አጣሪ ጉባኤ እና ፌዴሬሽን ምክር ቤት በጉዳዩ እንዲወስን ተደርጎ ምርጫው መራዘሙ ይታወሳል። ስለዚህ ከዚህ በመነሳት ጤና ሚኒስቴር የኮሮና ቫይረስ ወረርሽኝን የመከላከል ስራ እየሰራን የምርጫ ስነጓ ደንቡ በዚህ የተቃኘ እንዲሆን አድርገን ምርጫውን ማከናወን እንደሚቻል ምክረ ሐሳብ የቀረበ ስለሆነ በዛ መሰረት አስፈላጊው ቅድመ ዝግጅት ተደርጎ በ2013 ምርጫው እንዲከናወን የሚል ውሳኔ ነው። ሁለተኛው ሶስተኛ ውሳኔ ትምህርትን የሚመለከት ነው። ትምህርት ከአንደኛ ደረጃ ማለትም አጠቃላይ ትምህርትን ሆነ ከፍተኛ ትምህርትን ጨምሮ ትምህርት ተቋማት መምህራን፣ ተማሪዎችና ወላጆች በደንብ መክረውና በቂ ግንዛቤ ተፈጥሮ አስፈላጊ የተጠቃቀ እርምጃዎች ማለትም በፈርቃ እንዴት የምናከናውነው፣ የንጽህና መጠበቂያ ቁሳቁሶች እንዴት ይቀርባሉ፣ መምህራንስ ምን አይነት ዝግጅት ማድረግ ይኖርባቸዋል የሚሉ ነገሮችን በሙሉ ያካተተ መመሪያ ጤና ሚኒስቴር፣ ትምህርት ሚኒስቴርና የሳይንስና ከፍተኛ ትምህርት ሚኒስቴር በጋራ ሆኖ ተዘጋጅቶ ደረጃ በደረጃ ወደ ስራ መገባት ይኖርበታል የሚል ውሳኔ ነው። ይህንም ደግሞ ተቋማት ሆን መክረው እያዘጋጁ ስለሆነ በዛ ህግ መሰረት ወደ ስራ ይገባል ማለት ነው። አራተኛው ውሳኔ ህዝባዊ እንቅስቃሴዎችን የተመለከተ ሲሆን አስፈላጊ ሁሉ ጥንቃቄ እየተደረገ እንቅስቃሴው የሚቀጥልበት ሁኔታ እንዲመቻች ተብሏል ብለዋል። ማህበራዊና ፖለቲካዊ እንቅስቃሴ መቀጠል ይኖርበታል። ኢኮኖሚ እንቅስቃሴ መቀጠል ይኖርበታል። ምክንያቱም አገር መቀጠል አለበት። ጥንቃቄ እያደረግን አሁንም ወረርሽኙ የተወገደ ስላይደለ በቂ ግንዛቤ መሆን የተፈጠረ ስለሆነ መንግስትም የህክምና ቁሳቁሶችን ማዕከላት ያዘጋጀ ስለሆነ በዚህ መሰረት ስራዎቻችን ማከናወን አለብን የሚል ውሳኔ ነው። አምስተኛው የጤና ተቋማትን አደረጃጀት በብቃት ማጠናከር ነው። አሁን በዚህ ወረርሽኝ ወቅት ብዙ ልምዶች ማካበት ችለናል። ከዚህ ተነስተን ሌሎች መደበኛ በሽታዎችንም ጭምር መከላከል መቆጣጠር የሚቻልበት በበጀትም በሰው ኃይልም በአደረጃጀትና በአሰራር የጤና ተቋማት ከላይ እስከታች በደንብ ተናቦ መስራት የሚችልበት ሁኔታ መፈጠር ይኖርበታል። ለዚህም አስፈላጊው ዝግጅት ተደርጎ ተግባራዊ መሆን አለበት የሚል ነው። የመጨረሻውና ስድስተኛ ውሳኔ ክንጭታዊ ስራ ነው። ክንጭታዊ ስራ ደግሞ ይሄ በኮሮና ቫይረስ ወረርሽኝ ወቅትም ሁሉም ተቋማት ጤና ሚኒስቴር ብቻውን ሳይሆን የትራንስፖርት፣ ባህልና ቱሪዝም፣ የፍትህ አካላት ሁሉም አካላት ተቀናይተው መስራት ውጤት ሊያስመዘግቡ የቻሉ ከዚህ ቅንጅት ለምትወስዱ አሁንም በጋራ ግብረ ኃይል ኖሮ ከፌዴራል ጀምሮ እስከ ታችኛው ቀበሌ መዋቅር ድረስ ያሉ አደረጃጀት በደንብ ታውቆ ስራዎቹ የሚመሩበት ሁኔታ ሊኖር ስለሚገባ አስፈጻሚ አካል ይህን አደረጃጀት ፈጥሮ ተግባራዊ እንዲያደርግ እና ምክር ቤቱ ደግሞ ቋሚ ኮሚቴዎች በየዘርፋቸው የዚህን አፈጻጸም በደንብ ክትትል መደረግ ይኖርበታል። ስለዚህ አፈጻጸሙን ክትትል እናደርጋለን። ጤና ሚኒስቴር በማስቀመጠው ጋይድላይን መሰረት እያንዳንዱ ተቋም መፈጸሙን እናረጋግጣለን። ለአብነት ብቻ ለምሳሌ ባነሳ ትምህርት ተቋማት
ቀደም ባልኩት መሰረት ብቁ ዝግጅት ማድረጋቸው ሲረጋገጥና ፕሮፐርሊ ሰርቲፋይድ ሲደረጉ ወደ ስራ የሚገቡበት ሁኔታ ህጻናት ወደ ትምህርት ቤት ከመግባታቸው በፊት ይሄ ጥንቃቄ መደረግ እንዳለበት የተወሰነ ማለት ነው። ከነዚህ ውሳኔዎች ውስጥ ምክር ቤቱ ስድስተኛ ሀገራዊ ምርጫ እንዲካሄድ ያስተላለፈው ውሳኔ በህገወጥ መንግስት እንዲተገበር የታቀደና ተቀባይነት የሌለው ነው ሲል የትግራይ ክልል መንግስት ተቃውሞውን አሰምቷል። የክልሉ መንግስትን ተቃውሞ በተመለከተ የኮሙኒኬሽን ኃላፊ ወይዘሮ ሊያ ካሳ ለቪኦኤ በሰጡት ቃል አሁን በስልጣን ላይ ያለው መንግስት ጋዊነቱ ከመስከረም 25 በኋላ ስለሚያበቃ ቅቡልነት ያለው ምርጫ ለማካሄድ ባላደራ መንግስት መቋቋም አለበት ብለዋል። ሙልጌታ አጽባህ ነው ያነጋገራቸው። በምርጫው ጉዳይ የትግራይ ክልል መንግስት አቋም ለአሜሪካ ድምጽ የተናገሩት የክልሉ የኮሙኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ውሳኔው ትክክል አይደለም በማለት ተቃውመውታል። ምርጫው መካሄድ የነበረበት የተመረጠው መንግስት 5 አመት ሳይሞላው ነው። ሆኖም ግን የህገ መንግስት ትርጉም በማለት ምርጫው ያላግባብ ቀድሞ ተራዝመዋል ብለዋል። ለዚህም ነው የትግራይ ክልል የራሱን መንግስት ህጋዊነት ለማስቀጠል ምርጫ ያካሄደው በማለት ገልጸዋል። አሁን ምርጫው ለማካሄድ የተወሰነው የትግራይ ክልል ምርጫ በስኬት በመጠናቀቁ እንዲሁም በተለያዩ ሀገሪቱ አካባቢዎች በመንግስት ላይ ህዝብ ተጽዕኖ እያሳደረ በመሆኑ እንጂ የህዝብ ሉዓላዊነት ለማክበር አይደለም ብለዋል። አሁን የወሰነው ውሳኔ በአምስት አመት ውስጥ ጊዜ በማይካሄድ ምርጫ ላይ አሁን ስለወሰነው ተብሎ ከዛ በኋላ የሚካሄድ ምርጫ ህገ መንግስታዊ ነው? ምርጫው ህጋዊ ነው ወይም የህዝብ ተአማኒነት ያረጋገጠ ነው? ግልጽ ነው? ዲሞክራሲያዊ ነው? ፍትሃዊ ነው? ምርጫው የሚለውን ነገር ሊመጣ አይችልም። ስለዚህ ይሄ ህገ መንግስታዊ የሆነ አካል ነው የሚመራው ይሄን ምርጫ። ሊመራው አይገባም ነው የኛ ጥያቄ። የኮሮና ቫይረስ ወረርሽኝ ምክንያት በማድረግ ነው ምርጫው ካሁን በፊት የተራዘመው? አሁን ኮሮና አስጊ አይደለም እየተባለ ነው ወይ ብለው ይጠይቃሉ። አሁን ደግሞ በህዝብ ተወካዮች ምክር ቤት የተወሰነው ውሳኔ በህገወጥ መንግስት እንዲተገበር የታቀደ ተቀባይነት የሌለው ነው ብለዋል። ቀነ ገደቡ ያለፈ ምርጫ ነው እየተካሄደ ያለው። አሁን ያለው መንግስት አጠቃላይ ጊዜውን ሊያበቃ ማለት ነው 13 ቀን ብቻ ነው የቀረው። ከመስከረም 25 ህገ መንግስታዊ ሆነ የተቋቋመ መንግስት የለም በዚህ ሀገር። አሁን አስወስኛለሁና ከመስከረም 25 በኋላ የሚካሄደው ምርጫ እኔ እመራለሁ ቢል ለኢትዮጵያ ህዝብ ሁለተኛ በደልና ሁለተኛ ወንጀል እየፈጸመ ነው ያለው ይሄ ቡድን። ምክንያቱም የኢትዮጵያ ብሔር ብሔረሰቦች ህዝቦች ይሁንታ የሰጡት ለአምስት አመት ብቻ ነው። ከአምስት አመት በኋላ ሁሉም እኩል ነው በዚህ ሀገር ያለው ሁሉም ኃይሎች። ሀገሪቱ ከመፍረስ ለማዳንና ህጋዊና ቅቡልነት ያለው ምርጫ እንዲኖር የባላደራ መንግስት መቋቋም አለበት የሚል የመንግስታቸው አቋም መሆኑን ተናግረዋል። ምርጫ ካሄዳለው ስላለም ዝም ብሎ ዝውውር ተብሎ የሚገባ አይደለም። የራሱ ሂደቶች አሉ። እነዚህ ሂደቶች ለማስኬድ የሚያስችል ገለልተኛ የሆነ አካል ምክንያቱም ከዚህ በኋላ መንግስት የሚባል የለም። ከመስከረም 25 የሚባለው ኦፊሻል በኢትዮጵያ ብሔር ብሔረሰቦችና ህዝቦች የተመረጠ መንግስት የለም። አጠቃላይ ገለልተኛ በሆነ አካል መካሄድ አለበት። ከተካሄደ ባላደራ መንግስት መቋቋም አለበት። የሁሉም ብሔር ብሔረሰቦች የተዋቀረ ሸንጎ መቋቋም አለባቸው። እነዚህ ከተቋቋሙ በኋላ ገለልተኛ በሆነ መንገድ ምርጫውን መካሄድ አለበት እንጂ የህገ መንግስት ትርጉም ማይሰጥበት ትርጉም ሰጥቷል ምርጫ ያራዘመ አካል ሁን ለራሱ ስጋት ሲሆንበት አጠቃላይ አገሪቷን ወደ ጫፍ መበታተን ካደረሰ በኋላ ህገ መንግስታዊ ለመምሰልና ህገ መንግስታዊ በሆነ መንገድ ምርጫ እናካሄዳለን የሚልበት ሞራል መስጠና ያለው ነው። በስልጣን ላይ የተቆናጠጠው ቡድን የሚል ነው እምነት ያለው። ለወይዘሮ ሊያም ህወሓት ጨምሮ በክልሉ የሚገኙ ፓርቲዎች የፌዴራል መንግስት በሚያዘጋጀው ምርጫ ይሳተፋሉ ወይ ብለን ጠይቀናቸው ምርጫው ህጋዊ አይደለም፣ ነገር ግን በምርጫ የመሳተፍ ጉዳይ የሚወሰነው በፓርቲዎቹ በራሳቸው ነው ሲሉ ምላሽ ሰጥተዋል። ለአሜሪካ ድምጽ ሙልጌታ አጽብሃ መቀለ። በዚህ የትግራይ ክልል መንግስት ተቃውሞ ላይ ምላሽ እንዲሰጡ ነው የጠየቅናቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ አፎ በፌዴሬሽን ምክር ቤት የስልጣን እድሜው የተራዘመለት ህጋዊ መንግስትና ህጋዊ ተቋማት ያሏት ታላቅ አገር ናት ኢትዮጵያ ብለዋል። እንግዲህ ሁላችንም እዚህ አገር ላይ ብሔራዊ ክልላዊ መንግስታትም ሆነ ከተማ አስተዳደሮች ሁሉም ፌዴራል መንግስቱም የሚመራው ዜጎች ሁሉ የሚመሩት አሁን ባለው ስራ ላይ ባለው ህገ መንግስት ነው። ስለዚህ የመጀመሪያው ጉዳይ ሲሆን ህገ መንግስቱን ሁላችንም እንግዲህ ማክበር ይኖርብናል ነው አንዱ ይሄ ነው። ሁለተኛው ህገ መንግስቱ ያቋቋማቸው ተቋማት አሉ። ከነዚህ ተቋማት መካከል አንዱ ምርጫ ቦርድ ነው፣ ብሔራዊ ምርጫ ቦርድ። ሁለተኛ ፌዴሬሽን ምክር ቤት ነው፣ ህገ መንግስት አጣሪ ጉባኤ ነው፣ የህዝብ ተወካዮች ምክር ቤት ነው። እነዚህ ተቋማት ለሚወስኑት ውሳኔ ሁላችንም ሌሎች ተቋማትን በህገ መንግስቱ መሰረት ተገዢ መሆን ይኖርብናል ማለት ነው። ይሄ ማለት ህገ መንግስቱን ማክበር ማለት ነው። ህገ መንግስቱን እናከብራለን፣ በህገ መንግስቱ የተቋቋሙ ተቋማት የሚያወጣቸውን ውሳኔዎች እናከብራለን ማለት ነው። ውሳኔዎቹ እንግዲህ ሁሉም ውሳኔዎች እኛ የምንፈልገው
ወይ አንድ አካል የሚፈልገው ሌላ አካል የማይፈልገው ሊሆን ይችላል። ግን ውሳኔ ነው። ውሳኔውን በሕጋዊ መንገድ ቅሬታ ያለው አካል ሊያቀርብ ይችላል። በዛ መሰረት ሕጉና ስርዓቱን ተከትሎ ይሄዳል እንጂ ሕገ መንግስት ያቋቋመው ተቋም ነው ስለናቸው ውሳኔዎች ተቀባይነት አይኖራቸውም ብሎ ማለት ተገቢ ስለማይሆን ያን አክብረን ሁላችንም የምናረገውን እንቅስቃሴ ፖለቲካዊ እንቅስቃሴ፣ ማህበራዊ እንቅስቃሴ፣ ኢኮኖሚያዊ እንቅስቃሴ በዛ ስር መሆን አለበት። እና ይሄ ትልቅ ሀገር ነው። ትልቅ ታሪክም ሁሉም ህዝቦቻችን ዋጋ ከፍሎ መስዋዕትነት ከፍሎ ያቆዩትም ሀገር ነው። አሁን ይታየኝ በእልህም በተለያየ ስሜትም ወደዚህም ወደዛም መጓተት ሁላችን ምንም ስለማይጠቅም ቆም ብለን ልዩነት በሚመስሉ ጉዳዮች ላይ እየመከሩ አብሮ ችግሮችን እየፈቱ መሄድ ይጠይቃል። ከመስከረም 25 በኋላ የሚሆን 30 በኋላ የሚሆን ምን መሆን እንዳለበት የተወሰነ ስለሆነ ማለት ነው። የውሳኔ ሁላችንም የሚገዛን ስለሆነ መንግስትም ይቀጥላል፣ ስራውም ይቀጥላል ለማለት ነው። እዚሁ አፈ ጉባኤው በወቅቱ ዓለም ስለ ኮቪድ-19 የነበረውን ጭንቀት አስታውሰው ኢትዮጵያም ኃላፊነት በተሞላበት መልኩ ያሳለፈችው ህጋዊ ውሳኔ የቅርብ ጊዜ ታሪክ በመሆኑ ሁሉም ያስታውሰዋል፣ ሊያስታውሰውም የሚገባ ነው ብለዋል። የፌዴሬሽን ምክር ቤት የሰጠውን ውሳኔም አስታውሰዋል። የፌዴሬሽን ምክር ቤት ውሳኔ የነበረው ህዝብ ተወካዮች ምክር ቤት ከወሰነበት ቀን አንስቶ በ9 ወር ጊዜ እስከ 1 ዓመት ባለው ጊዜ ውስጥ ምርጫ ተከናውኖ አዲስ መንግስት እስኪመሰረት ድረስ ያለው አስፈጻሚና ያለው ምክር ቤት ይቀጥላል ብሎ ነው የወሰነው። ስለዚህ ይህንን የፌዴሬሽን ምክር ቤት ውሳኔ ባለመቀበል የሚሰጥ አስተያየት ተቀባይነት የለውም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።